መዝሙረ ዳዊት መዝሙር 120 ቁጥር 1 ሲጀምር ምንድን ነው የሚለው? ዓይኖቼን ወደ ተራሮች አነሳው ነው የሚለው። መቼም ተራራ እናውቃለን፣ ለሁሉ የሚታይ ከፍ ብሎ ለሁሉ የሚታይ ስፍራ ነው። ጌታም በወንጌሉ በተራራ ላይ ያለች ከተማ ልትሰወር አይቻላትም ብሏል። ምክንያቱም ተራራ ለሁሉም የሚታይ ስራ። ዛሬ አንዳንድ ሰዎች ዓይኖቻቸው ወደዚች ምድር ባለጠጋ አንስተዋል፣ ግን አልችልም፣ ይሄ ከአቅማችን በላይ ነው ሲሉ ይደክማሉ፣ ሽምቅቅ ይላሉ። ሰው አቃተኛ ለማለት ግን እግዚአብሔር አቃተኝ ማለት አይደለም ወገኖች። ለሰው ማይቻል ለማን ይቻላል? ለእግዚአብሔር ይቻላል። ለሰው ከባድ የሆነው ነገር ለእግዚአብሔር ምንድን ነው? ቀሊል ነው ወገኖች። አንዳንድ ሰዎችም ዓይኖቻቸውን ወደዚች ምድር ዝነኞች፣ ወደዚች ምድር ባለስልጣኖች ዓይኖቻቸውን አንስተዋል። ቅዱስ ዳዊት አንድ ደስ የሚል ቃል ተናግረዋል። እሱን ላንብብላችሁ። መዝሙረ ዳዊት መዝሙር 45 ቁጥር 1 ላይ በጣም ደስ የሚለኝ ቃል ምን ይላል? አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ ይላል፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። የምድር መናወጥ ቀላል ነው? ቀላል እኮ አይደለም። አሁን እዚህ ቁጭ ባለበት ሰዓት ድንገት መሬቱ ቢንቀጠቀጥ፣ ምድሪቷ ብትናወጥ ከባድ ነው። እንኳን በአይናችን አይተን በጆሯችን ለሰማነውም ዜና እንጨነቃለን አይደል? ምድር ብትናወጥ አለ ዳዊት። የተማመንባቸው ነገሮች ቢፈራርሱ፣ ተራሮችን ወደ ባህር ልብ ቢወሰዱ፣ አይናችንን የጣልንባቸው ከፍታዎች ሁሉ፣ ትላልቅ ሰዎች ሁሉ ድንገት ቢሰወሩ አንፈራም። ለምን? እግዚአብሔር ረዳታችን ስለሆነ፣ እግዚአብሔር መጠጊያችን ስለሆነ፣ እግዚአብሔር ኃይላችን ስለሆነ። እንዳትፈሩ ከፈለጋችሁ ይህን ነው ጌታ ያዘ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ብሏል። ዓይኖቼን ወደ ተራሮች ያነሳው ቅዱስ ዳዊት ዓይኖቹን ወደ ተራራ አንስቶ ነበር፣ ግን አልተሳካለት። ለዛ ነው ዝቅ ብለው ረዳቴ ከወዴት ይምጣ ያለው። ቁጥር 2 ላይ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። አለው የሚሉን ሰዎች ብዙ ጊዜ አይኖሩም። በችግራችን ጊዜ አለው የሚሉን ሰዎች እንደውም መቃብራችንን በጥልቀት እንድንቆፍር የመከሩ ናቸው፣ በቁማችን የገደሉ ናቸው። ነቢዩ እንኳን ቅዱሱ ሰው ዳዊት ከሰው እኮ ከጅሎ ነበረ፣ ግን አልተሳካለትም። እንኳን አልተሳካለት፣ ምክንያቱም ሰው የሸምበቆ ምርኩዝ ነው ወገኖች። ብትደገፉት ይሰበራል፣ ተሰምሮ ቢያበቃ ጥሩ፣ ተሰንጥሮም ይወጋል። እግዚአብሔር ግን የሸምበቆ ምርኩዝ አይደለም። በዚች ምድር ላይ ያመኑት ሳይከዳ ተስፋ ያደረጉት ሳያስጨንቅ አይገርም። ወዶ የማይጠላ ታምኖ የማይከዳ ግን እግዚአብሔር ብቻ ነው፣ ስሙ የተመሰገነ ነው። እግዚአብሔር የሚረዳን ወገኖች፣ ልብ አድርጋችሁ ስሙ። እግዚአብሔር የሚረዳን ስላመነው ብቻ አይደለም፣ ስለ ታማኝነቱ ነው እንጂማ። እኛ እኮ ዓይኖቻችን ወደ ተራሮችን ያነሳ፣ የረዳን ግን እግዚአብሔር ነው። እኛ ዓይኖቻችን ወደ ዝነኞች ነው ያነሳ፣ የቆመለን ግን መድኃኔዓለም ነው ወገኖች። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ ዳዊት። እግዚአብሔር ሁሉን የፈጠረ ነው፣ ሁሉን የሰራ ነው። ለምንድነው ሰማይና ምድርን ብቻ ዳዊት እየጠቀሰው? ከፍ ስል እንደ ጣራ የሰቀልከውን ሰማይን የሰራ፣ ዝቅ ስል የቆምኩባትን መሬት ምድር የፈጠር አንተ ነህ። ስለዚህ የምኖረው በአንተ እርዳታ ነው ሲል እኮ ነው ወገኖቼ። ያለ እግዚአብሔር እርዳታ ዓመት አይደለም፣ ወራትም አይደለም፣ ሳምንታትም አይደለም፣ ቀንም አይደለም፣ ሰዓትም አይደለም። ያለ እግዚአብሔር እርዳታ አንድ ሰከንድ እንኳን አላሳለፍንም ወገኖቼ። የኖርነው በማን እርዳታ ነው? በእግዚአብሔር እርዳታ ነው። እዛ ነው ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። በሁለቱ ዓለም የሚንከባከበኝ በሰማይም በምድርም ከሚንከባከበኝ ከእግዚአብሔር ዘንድ ነው ማለት ነው። ሰው አድራሻውን ካገኘ እኮ በቃ ከዚህ በላይ ምን አለ? አንዳንድ ጊዜ ልመናችን አልተሰማ ይሆናል፣ ጸሎታችን አልተሰማ ይሆናል። ግን ሁሉ የሚለምነውን ጌታ ስለያዘ ደስ ሊለው ይገባል። አንዳንዴ ምኞታችን ሀሳባችን አልተፈጸመ ይሆናል፣ ግን ምንጩን አግኝተናል ወገኖቼ። ዋናው ነገር በአጽንኦት ነው የምነግራችሁ፣ ዋናው ነገር ዋናውን ማግኘት ነው፣ እግዚአብሔር ማግኘት ነው። ስለዚህ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። እግርህን ለመናወጥ አይሰጥም እግዚአብሔር
ረድኤት ሲሆነን በምንናገረው ነገር አናፍርም። በተናገርነው ነገር ድጋሜ እጃችንን በአፋችን አንጭ እግራችንን ለመናወዝ አሳልፎ አይሰጠው። የሚጠብቅህ አይተኛም። በሀሳብ ስንሰራ ሀሳባችን ሲዋዥን የሚጠብቀን ማን ነው? እግዚአብሔር እኮ ነው ወገኖች። ብዙ ጊዜ የራሳችን እየከዳን እያመለጠን ተቸግረናል፣ ግን ወደ ራሳችን የሚመልስማል እግዚአብሔር ነው። ከቀልባችን የሚያሉንበት ብዙ ጊዜ አለ፣ ግን ያሻገረን ማን ነው? የጠበቀን ማን ነው ወገኖች? እግዚአብሔር ነው። የሚጠብቅ አይተኛ። እነሆ እስራኤልን የሚጠብቅ አይተኛ ማያንቀላፋም ይላል። ስለዚህ ያለነው ራሳችንን ጠብቀን አይደለም፣ በእግዚአብሔር ጥበቃ ውስጥ ነው ያለነው ወገኖች። ሀገር ክፍት ሲሆን ሀገርን የሚጠብቅ እኮ እግዚአብሔር ነው። ኢትዮጵያ የምትጠበቀው በሰራዊቷ ብዛት እንዳይመስላቸው፣ የእግዚአብሔር ኪዳን ነው የሚጠብቃት፣ የእግዚአብሔር መለኮታዊ ስልጣን ነው የሚጠብቃት እንጂ እኮ በየመስሪያ ቤቱ እያየን መሳሪያ ይዛሃል አላስኩም እለፍ ነው የሚባል። የትኛው ፍተሻ ነው እችን ሀገር የጠበቀው? የትኛው ጥንቃቄ ነው እችን ሀገር የጠበቀው? ወገኖች የጠበቀን እግዚአብሔር መለኮታዊ ቅጥር ነው። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ እኮ ተብሎ ተጽፏል። እንዴ የተራበ ሰው በወርቅ ቤት ደጃፍ የሚተኛው እኮ ኢትዮጵያ ውስጥ ብቻ ነው። እንዲህ አይነቱን ቅዱስ ፍርሃት ለህዝቡ የሰጠ ማን ነው? እግዚአብሔር ነው። በዚህ ሁሉ ትርምስ ውስጥ፣ በዚህ ሁሉ የዘረኛነት ስብከት ውስጥ እርስ በርሳችን ያልተበላላ ነው ያልተጠፋፋ ነው ወገኖች፣ የማን ጥበቃ ከኛ ጋር ስለሆነ? እግዚአብሔር ጥበቃ ከኛ ጋር ስላለ መቼም እግዚአብሔር ይችን ሀገር አይተዋትም ወገኖች። ስለዚህ እነሆ እስራኤልን የሚጠብቅ አይተኛ ማያንቀላፋም ይላል። እግዚአብሔርም በቀኝ እጅ በኩል ይጋርዳል፣ ለስራ ምን ይሰጣል? መከናወን ይሰጣል። የምትዘራው እንዲበቅል የተከልከው እንዲለመን ያደርጋል ማለት ነው። ፀሐይ በቀን አያቃጥልህም። ጠዋት የምትወጣበትን ስራህን የደስታ ያደርግልሃል። ወገኖች ስራችሁን ትወዱታላችሁ? ተግባራችሁን ትወዱታላችሁ? በስራችሁ ደስተኛ ካልሆናችሁ ስኬታማ መሆን አትችሉ። አዎ ከእግዚአብሔር ክፉ ነገር አንቀበልም። ስራችሁ የእግዚአብሔር ስጦታዎች ናቸው። ስለዚህ በስራችሁ ደስ ይበላችሁ። እግዚአብሔር ፀሐይ በቀን አያቃጥልህም ይላል። ጨረቃም በሌሊት የእረፍት እንቅልፍን ይሰጠሃል ማለት ነው። እረፍት ወገኖቼ በፍለጋ አይገኙ። እረፍት አየር ላይ በመሄድ እረፍት ውሃ ላይ ቤት በመስራት የለ። የእረፍት ደልዳላ መሰረቱ የሰማይ አምላክ እግዚአብሔር ነው። ስሙ የተመሰገነ ነው። እግዚአብሔር ከክፉ ሁሉ ይጠብቃል። ከክፉ ብቻ አይደለም፣ ከክፉ ሁሉ ይጠብቃል። የምድር ነገስታት ታውቃላችሁ፣ ብዙ ጠባቂ አላቸው አደለ? ጠባቂዎችን የሚጠብቅ ንጉስ ግን እግዚአብሔር ብቻ ነው። እግዚአብሔር እኮ የመላእክትን ጠባቂ ነው። መላእክትን የሚጠብቀው ማን ነው ወገኖች? እግዚአብሔር ነው። እንዲህ አይነት አምላክ ነው ያለ ወገኖች። ይህ አምላክ እጠብቃችኋለሁ ካለን ለምንድን ነው የምንሰጋው? ለምንድን ነው የምንፈራው? ይህንን ይልና በመጨረሻ ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል ይላል። መቼም በሀገራችን የቀብድ ፍርሃት አለ ታውቃላችሁ አይደል? ገና ሳይሆን ግን የቀብድ ፍርሃት አለ። ዘንድሮ እኮ ምርጫ ነው ይባላል፣ በሚቀጥለው ዓመት በመንግስት ይለወጣል ይባላል። እንዴት ልንሆን ነው? እንዴት ልናርፈው? ቃሉ ግን ምንድን ነው የሚለው? ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር መውጣት መግባትህን ምን ይላል? ይጠብቃል። እግዚአብሔር ባልኖርንበት ዘመን እንኳን ዋስትናችን ነው። ስሙ የተመሰገነ በእውነት። ስለዚህ አትፍሩ። ነገ ስለ ራሱ ይጨነቅ። ለነገ ምኑ ይበቃል ትሉናል። ክፋቱ ይበቃል። ክፋቱ የሚለው ቃል ብዙ ጊዜ እኛ ኃጢአቱ ብለን ነው የምንተረጉመው አይደለ? ግን አይደለም። ክፋቱ ሲል ውጣ ውረዱ፣ ልፋቱ፣ ድካሙ ይበቃዋል። ዛሬን ግን ደስ ይበላችሁ ነው። ዛሬን ግን እግዚአብሔርን አመስግኑ ነው ወገኖች። በአጠቃላይ እግዚአብሔር ይጠብቃል። የምድሩ አጥር ከሚታየው ጠላት ብቻ ነው የሚጠብቀው። እግዚአብሔር ግን ከሚታየውም ከማይታየውም ጠላት የሚጠብቅ የእሳት ቅጥር ነው። እግዚአብሔር ስሙ የተመሰገነ ነው። አንድ ታሪክ ልንገራችሁና ትምህርት ሊጨርስ። የግብፅ ባህታዊ ናቸው። በመንገድ ላይ ሲሄዱ ይመሽባቸዋል። በረሃ ነው ያሉት። ከዛ ዙሪያቸውን ክብ አድርገው ያሰምሩና ከዛ በኋላ በእግዚአብሔር ስም ባርከው እዛች ክቧ ውስጥ ይተኛሉ። ጠዋት ሲነሱ በዙሪያቸው የዱር አራዊት ከቧቸዋል፣ ግን መስመሯን ማለፍ አልቻሉም ነበር።
ይህ የማን ጥበቃ ነው ወገኖች? አሁን መስመር አይደለም የዱር አራዊትን ትንኝን መከላከል ይችላል እንዴ? መስመር መስመሩ ግን መስመር ብቻ አይደለም፣ መለኮታዊ ቅጥር ነው ወገኖች። እግዚአብሔር እንደሚጠብቃችሁ ነው በእውነት። በደስታ ወጥተን በሰላም የምንገባው እግዚአብሔር በዙፋኑ ስላለ እግዚአብሔር ይጠብቃል። ዛሬም ይጠብቀን፣ ሀገራችን ኢትዮጵያን ይጠብቅልን፣ እናታችንን ቤተ ክርስቲያንን ይጠብቅልን። ሁልጊዜ እንደምለው ሊመጣ ያለውን መከራ ሊፈስ ያለውን ደም መድኃኔዓለም በቃል ኪዳኑ ያቁምልን።